እዚህ ቪዲዮ ላይ የምናየው properties of solids, liquids and gases. ስለዚህ የጠጣ የፈሳሽና የጋዝ ባህሪያት ምንድናቸው የሚሉትን እናያለን። So የመጀመሪያውን ስናይ arrangement of particle ወይም ደግሞ የቅንጣት አካላት አቀማመጥን እናያለን። arrangement ማለት አቀማመጥ ማለት ነው። So የመጀመሪያውን ጋዝ በምናይበት ሰዓት disorderly arranged ወይም ደግሞ በዘፈቀደ የተደረደሩ ናቸው ነው የሚለን። የራሳቸው የሆነ መስመር የላቸውም፣ በዘፈቀደ ተደርድረው ይቀመጣሉ ይለናል። ሁለተኛው liquids less orderly arranged ናቸው። ያ ማለት ያነሰ በስርዓት የተደረደሩ ይሆናሉ። ያ ማለት ከጋዝ አንጻር ሲታዩ ጥሩ ናቸው፣ በጥሩነት የተደረደሩ ናቸው። ከሶሊድ አንጻር ስናያቸው ግን ደግሞ አነስ ያለ ይሆናል ማለት ነው። ሶሊድስ ወይም ጠጣርን በምናይበት ሰዓት ኦርደርሊ አሬንጅድ ወይም ደግሞ ሬጉላር ፓተርን ነው የሚለው። ሰው በስርዓት የተደረደሩና መደበኛ የሆነ አቀማመጥ አላቸው ማለት ነው። ጠጣር በሚሆንበት ሰዓት የራሱ የሆነ አደራደር ወይም የራሱ የሆነ መደበኛ አቀማመጥ እንዳላቸው ያሳየናል ማለት ነው። ይሄ የሚያሳየን የፓርቲክሎቹን አቀማመጥ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ፓርቲክልስ አር ቬሪ ፋር አፓርት ነው የሚለን። ጋዝ ላይ በምታዩበት ሰዓት ልክ እንደምታያቸው ቅንጣቶቹ በጣም የተራራቁ ናቸው። ወደ ፈሳሽ በምንመጣበት ሰዓት ደግሞ ፓርቲክልስ አር ሪሌቲቭሊ ክሎዝ ቱ ኢች አዘር ይለናል። ስለዚህ ቅንጣቶቹ በአንጻራዊ ሁኔታ እርስ በርስ ይቀራረባሉ። ከጋዝ አንጻር ስናየው ቀረብረብ ብሎ የተቀመጡ ናቸው ማለት ነው። ሶስተኛው ወይም ደግሞ ሶሊድስ ላይ ስናይ particles are very close to each other ይለናል። ስለዚህ ቅንጣቶቹ እርስ በራሳቸው በጣም የተቀራረቡ ናቸው ወይም ደግሞ ጥቅጥቅ ብለው የተቀመጡ ናቸው ማለት ነው። ስለዚህ የፓርቲክሎቹ አቀማመጥ ይህንን ይመስላል ማለት ነው። የመጀመሪያውን በምታዩበት ጊዜ በጋዝ ጊዜ ደግሞ almost no attractive force between particles ይለናል። ስለዚህ በፓርቲክሎቹ መካከል ኃይል የለም ብለን ማሰብ በምንችልበት ደረጃ በመካከላቸው የሚያስተሳስራቸው ኃይል በጣም ትንሽ ኃይል ነው ማለት ነው። ሁለተኛውን በምታዩበት ሰዓት ደግሞ በፈሳሽ ጊዜ have relatively attractive force between particles ነው። ሶ በንጥረ ነገሮች መካከል አንጻራዊ የሆነ የመሳሳብ ኃይል አለ ማለት ነው ከጋዝ አንጻር ስታዩት። ሌላው ሶስተኛው ግን በሶሊድስ በምድ ወይም በጠጣር ጊዜ ስናይ ግን strong attractive force between particles ነው የሚለው። በንጥረ ነገሮች መካከል በጣም ጠንካራ የሆነ የመሳሳብ ኃይል እንዳለ ያሳየናል ማለት ነው። ምክንያቱም ፓርቲክሎች ተቀራርበው ነው የሚቀመጡት፣ ከፍተኛ የሆነ ኃይል እርስ በራሳቸው ይሳሳባሉ ማለት ነው። ስለዚህ ይሄ ኃይል የሚያሳድሩበት ሁኔታ በምናይበት ጊዜ ነው። ሌላኛው ሞሽኑን እኔ ሶ ሞሽንስ ኦፍ ፓርቲክልን በምናይበት ሰዓት በጋዝ ጊዜ ምንድን ነው የሚለን ፍሎው ፍሪሊ ኤንድ ቱጌዘር ኢን ራንደም ሞሽን ነው የሚለን። ስለዚህ በዘፈቀደ እንቅስቃሴ ውስጥ በነፃነትና አንድ ላይ ሆነው ይጓዛሉ ነው የሚለን። ለምሳሌ አሁን ኤርን ብታዩት አየር በተፈጥሮ ለምሳሌ አሁን ጭስን ይዞ ሲንቀሳቀስ ብታዩት ልክ በዚህ ሁኔታ ነው የሚንቀሳቀሰው። ስለዚህ እንደምታዩት በዘፈቀደ ነው የሚንቀሳቀሰው፣ ወደ ፈለገው ቦታ ላይ የሚንቀሳቀሰው ማለት ነው። ስለዚህ ፍሪሊ በነፃነትና በዘፈቀደ አንድ ላይ ሆነው እንደሚንቀሳቀሱ የሚያሳየን ይሆናል። ሁለተኛው ደግሞ ፈሳሽን በምናይበት ሰዓት flow together in random motion። ይሄኛው ደግሞ ምንድነው በዘፈቀደ እንቅስቃሴ ውስጥ አብረው ይጎርፋሉ ወይም አብረው ይጓዛሉ ነው የሚለው። ስለዚህ ለምሳሌ ውሃውን ብታዩት ውሃ ወደ ታች አቅጣጫ በዚህ ሁኔታ ሲንቀሳቀስ ታዩታላችሁ ማለት ነው። ሶ ፍሪሊ ነው መንቀሳቀስ የሚችለው። ሶሊድ ላይ በምትመጡበት ሰዓት ግን do not flow vibrate in a fixed position። ስለዚህ እነዚህ አይንቀሳቀሱም፣ ነገር ግን ምን ያደርጋሉ ማለት ነው ቋሚ ቦታ ላይ ሆነው ይንቀጠቀጣሉ ወይም ይገበገባሉ ማለት ነው። ለምሳሌ ይህንን እንጨት የእንጨትን ፓርት ብትወስዱት አንድ እንጨት እንደዚህ ፎሎው ሊያደርግ አይችልም ወደ የትም ሁኔታ። ነገር ግን ውስጥ ላይ ያሉ ፓርቲክሎች ግን ሁልጊዜም ቢሆን እንቅስቃሴ ላይ ናቸው። ልክ እንደምታዩት ቫይብሬት ያደርጋሉ ማለት ነው። ስለዚህ የቫይብሬሽን እንቅስቃሴ ወይም ያሉበት ቦታ ላይ ሆነው ይንቀጠቀጣሉ ወይም ደግሞ ይርገበገባሉ ማለት ነው። ጋዝስ ኤንድ ሊኩዊድስ አር ኖን አስ ፍሉድስ እያልን እንጠራቸዋለን። ስለዚህ ፍሉድ እያልን የምንጠራው ነገር ጋዝንና ሊኩዊድን ያጠቃልለን ነገር ነው ማለት ነው። ስለዚህ ፍሉድ ውስጥ ጋዝም ሊኩዊድም ይመደባሉ ማለት ነው። ስለዚህ ጋዝንና ሊኩዊድን አንድ ላይ ፍሉድስ እያል እንጠራቸዋለን ማለት ነው። ይህን ያሳየናል። ከዛ ሌላኛው ደግሞ ኮምፕረሰቢሊቲ ወይም ደግሞ እመቃ ወይም የመጨመቅ ሁኔታን እኔ ለምሳሌ ጋዝን በምታዩበት ሰዓት ሃይሊ ኤንድ ኢዚሊ ኮምፕረሰብል ይለናል። ስለዚህ ጋዝ በከፍተኛና በቀላሉ ሊጨመቅ የሚችል ነው ማለት ነው። ስለዚህ ጋዝን በቀላሉ መጨመቅ እንችላለን ደግሞ በደንብ ተደርጎ እስከ መጨረሻው ድረስ መጨመቅ የሚችል ፓርት መሆኑን ያሳየናል። ለምሳሌ ይህንን እንደ ኤክስፐሪመንት ራሳችሁ መስራት ትችላላችሁ። አንድ ባዶ የሆነ የውሃ ኮዳ ከያዛችሁ በኋላ መጀመሪያ ላይ ክዳኑ እንደዚህ ትከዱታላችሁ። ከከደናችሁ በኋላ ጫን ብላችሁ ብትይዙት በቀላሉ ይህንን ኮምፕረስ ማድረግ ትችላላችሁ። ሰው ውስጥ ኮምፕረሱ የምታመቁት ውስጥ ያለውን አየር ነው ማለት ነው። ስለዚህ በቀላሉ ኮምፕረስ መሆን ይችላል ወይም መታመቅ ይችላል። ነገር ግን ወደ ፈሳሽ በምንመጣበት ሰዓት ለምሳሌ የቅድሙ ኮዳ ላይ ውሃ እንደዚህ እስከ ጫፍ ድረስ ብትሞሉትና ከዘጋችሁ በኋላ ኮምፕረስ ለማድረግ ብትሞክሩ በጣም አስቸጋሪ ይሆናል ማለት ነው። ስለዚህ ሊኩዊድስ ምንድን ናቸው ማለት ነው? ኮምፕረሰብልስ ቱ አ ቬሪ ስሞል ኤክስተንት ነው የሚለው። በጣም ትንሽ በሆነ መጠን ብቻ የሚጨመቅ ነው ማለት ነው የሚሆነው። ይህንን በደንብ ማየት ትችላላችሁ እናንተም። ሌላኛው ሶሊድስ ወይም ጠጣር ነገሮችን ብናይ ደግሞ
not compressible ናቸው ስለዚህ solid ነገሮች አይጨመቁም ማለት የማይጨመቁ ናቸው ለምሳሌ ድንጋይን ብታዩ ድንጋይ እንደዚህ አድርጌ ይዤ ልጨምቀው አልችልም ወይም ደግሞ ብረትን ይዛችሁ እንደዚህ በቀላሉ ልጨምቁት አትችሉም ማለት ነው ስለዚህ not compressible ወይም ደግሞ የማይጨመቁ ናቸው ብለን እንወስዳቸው እንችላለን ማለት ነው ከዛ ከቮሊዩም ወይምና ደግሞ ከሼፕ ከይዘትና ከቅርጽ አንፃር ነው ቮሊዩም የምንለው ይዘት ነው ቅርጽ ደግሞ ሼፕ ይያን የምንጠራው ነገር ማለት ነው ጋዝ ላይ ብታዩ have no definite shape and volume ነው የሚለው ስለዚህ የተወሰነ ይዘትና ቅርጽ የላቸውም ነው ጋዝን ካያችሁት ፊኛው ሲገባ አየሩ ወይም ጋዙ የፊኛውን ቅርጽ ይዛል ከዛ ሌላ ቦታ ላይ ብታስገቡት ደግሞ የሆነ ኮንቴነር ውስጥ ብታስገቡት ደግሞ የዛን ቅርጽ ይዛል ለምሳሌ እዚህ ጋር እንደምታዩት እንግዲህ ቁጥሮችን ጽፈናል 1 እና 0 የሚባል ቁጥሮችም አሉ እነሱም ውስጣቸው አየር አለ ሶ ምንድነው ማለት ነው የእቃውን ቅርጽ ነው የሚይዘው ከዚህ በተጨማሪ ደግሞ ልክ ጨምቃችሁ ብትይዙት ቮሊዩሙን መቀየር ትችላላችሁ ማለት ነው ስለዚህ ቋሚ የሆነ ቮሊዩሙም ቋሚ የሆነ ሼፕም የለውም ስለዚህ ይዘትና ቅርጹ ቫሪ የሚያደርግ ነገር መሆኑን ይነግረናል ከዚህ በተጨማሪ ደግሞ ሊኩዊድስ ወይም ፈሳሽ ያን የምንጠራቸው ነገሮችን እኔ ሊኩዊድ ሃቭ ኖ ዴፊኒት ሼፕ ነው የሚለን የተወሰነ ቅርጽ የላቸውም ነው ቮሊዩም አላቸው የተወሰነ ቮሊዩም አላቸው ነገር ግን ሼፓቸው የተወሰነ አይደለም ምክንያቱም ለምሳሌ ብርጭቆ ውስጥ ብታረጉት ውሃውን የብርጭቆውን ቅርጽ ይይዛል ከዛ እንደዚህ አይነት ውሃ ኮዳ ውስጥ ብታረጉት ደግሞ የውሃውን ኮዳ ቅርጽ ይይዛል ከዛ ጃር ያን የምንጠራው ደግሞ እንደዚህ የተለየ ቅርጽ ያለው ጋር ብታረጉት ደግሞ ይዛን ቅርጽ ይይዛል ማለት ነው ስለዚህ የራሱ የሆነ ሼፕ የለውም ማለት ነው ፈሳሽ ከዛ ወደ ሶሊድስ እንመጣ ሶሊድስ በምናይበት ሰዓት have definite shape and volume ነው የሚለው ስለዚህ የተወሰነ ይዘትና ቅርጽ አላቸው ማለት ነው ስለዚህ የራሳቸው የሆነ ቅርጽ የራሳቸው የሆነ ይዘት ያላቸው ሶሊድስ ብቻ ይሆናሉ ማለት ነው ዴንሲቲ ወይም ደግሞ ፍጋት የሚለው ነገር እንዴ ዴንሲቲ ፍጋት የምንለው ደግሞ ምን ያክል ጥቅጥቅ ብሎ ይቀመጣሉ የሚለውን የሚያሳይ ነገር ነው የሚሆነው ጋዝን ስናይ have very low density than liquids and solids ይለናል ስለዚህ ከፈሳሽና ከጠጣር አንፃር ስናይ በጣም ዝቅተኛ የሆነ ፍጋት ወይም ጥቅጥቅ ማለት ነገር ያለው ፓርት ነው የሚሆነው ሊኩዊድስን በምናይበት ሰዓት ደግሞ have low density than solids ነው የሚለን ከጠጣር ይልቅ ዝቅተኛ ፍጋት ይኖረዋል ነው የሚለን solidን በምናይበት ሰዓት ደግሞ denser than all ከሁሉም የበለጠ ጥቅጥቅ ያለ መሆኑን የሚያሳይ ነው ለምሳሌ አሁን እዚህ ጋር ብርጭቆ ቅርጽ ብታስቀምጡ የመጀመሪያውን ብርጭቆ ለምሳሌ ባዶ ብታስቀምጡት ብርጭቆ ውስጥ ያለው አየር በጣም ትንሽ ዴንሲቲ ያለው ከዛ ወደ ውሃው ስትመጡ ደግሞ ብርጭቆ ውስጥ ያለው ውሃ ከአየሩ የተሻለ ዴንሲቲ ወይም ደግሞ ፍጋት አለው ለምሳሌ ይሄንን ደግሞ በብረት ብትሞሉት ብርጭቆን በብረት ብትሞሉት ደግሞ እዛ ውስጥ በጣም ከፍተኛ የሆነ ዴንሲቲ ይኖረዋል ማለት ነው ስለዚህ በዚህ ሁኔታ ስታዩት ዴንሲቲያቸው ይሄንን እንደሚመስል ማየት ይቻላል ማለት ነው ከዛ በተጨማሪ ደግሞ ፕሬሸር ወይም ደግሞ ግፊት ይያልን የምንጠራው ነገር እንዴ አሁን ፕሬሸር በጋዝ ውስጥ በመታየበት ሰዓት exert pressure equally in all direction ነው የሚለው ስለዚህ ግፊት አየር ውስጥ በሚሆንበት ሰዓት ወደ ሁሉም አቅጣጫ ተመሳሳይ የሆነ ግፊት ያሳርፋል ነው የሚለው ለምሳሌ ፊኛውን ብታዩት ፊኛው ውስጥ ወጥሮ የያዘው አየሩ ግፊቱ ወደ ሁሉም የፊኛው አቅጣጫ ነው የሚሆነው ለምሳሌ ውስጡን እንድታየን አድርገን እንደዚህ አድርገን ብታዩት ፕሬሸሩን ካያችሁት ወደ ሁሉም አቅጣጫ እኩልና ተመሳሳይ የሆነ ፕሬሸር ወደ ሁሉም የውስጠኛው የፊኛው ክፍል ውስጥ ተመሳሳይ የሆነ ፕሬሸር በሁሉም አቅጣጫ ይተገብርበታል ማለት ነው ሊኩዊድስ ላይ በመንመጣበት ጊዜ ወይም ፈሳሽ ላይ በመንመጣበት ጊዜ ደግሞ exert pressure towards depths ነው ወደ ጥልቁ በኩል ነው ግፊቱን የሚያሳድረው ማለት ለምሳሌ የውሃውን ብርጭቆ ዝጋ ብታዩት ልክ ወደ ውሃውን ወደ ያዘው ፓርት ወደ ጥልቁ ወይም ወደ ታች በወረደ ቁጥር ግፊቱ በጣም እየጨመረ ይመጣል ለምሳሌ ወደ ብርጭቆ ማስቀመጫ በኩል ስትመጡ ወደ ስር በጣም ከፍተኛ የሆነ ግፊት ይኖረዋል ማለት ወደ ላይ ስትሄዱ ደግሞ እየቀነሰ ይመጣል ግፊቱ ሌላኛው ሶሊድን በምናይበት ሰዓት exert pressure towards gravity ነው የሚለው ስለዚህ ወደ ግራቪቲ አቅጣጫ ነው ፕሬሸሩን exert የሚያደርገው ወይም ይሄንን ግፊት አፕላይ የሚያደርገው ወደ ምን ነው ማለት ነው ወደ ግራቪቲ አቅጣጫ በኩል ይሆናል ማለት ነው ወደ መሬት ስበት ወዳለበት አቅጣጫ አፕላይ ያደርጋል ማለት ነው ይሄንን ያሳየናል ሌላኛው እንግዲህ በስዕል ስናይ ወይም ደግሞ ዲያግራማቸውን በምናይበት ሰዓት የጋዝ የዲያግራም አቀማመጥ ብዙ ጊዜ እንደዚህ ነው እንደምታዩት በዘፈቀደ የተቀመጠ ነው የሚሆነው የፈሳሽ በሚሆንበትም ሰዓት በዘፈቀደ ይሆናል ነገር ግን ከጋዝ አንፃር ስታዩት ትንሽ ታይት ናቸው ወይም ደግሞ እርስ በራሳቸው የተቀራረቡ ናቸው ሶሊድን በምታዩበት ሰዓት ግን በስርዓት የተደረደሩ ናቸው ማለት ነው ስለዚህ ዲያግራማቸውንም በማየት የትኛው የጋዝ ነው የትኛው የሊኩዊድ የትኛው ሶሊድ ነው የሚሆን መለየት ትችላላችሁ ማለት ነው በቀላሉ ስለዚህ እስካሁን ያየናቸውን ነገሮች ለማጠቃለያ የሚሆኑ ጥያቄዎችን እዚህ ጋር እንስራ የመጀመሪያው ምን ይላል which state of matter are not fluids ይለናል ስለዚህ fluid ያልሆነው የቱ ነው a gas b liquid c solids ስለዚህ c solids ነው ጋዝ እና liquid fluid መሆናቸውን አይተናል ሁለተኛ blank have strong attractive force between their particles ይለናል በቅንጣቶቹ መካከል ጠንካራ የመሳሳብ ኃይል ያላቸው የትኞቹ ናቸው ነው የሚለን a gases b liquids c solids ስለዚህ የኛውም solids ነው ማለት ነው which state has less compressibility ስለዚህ በትንሹ የሚጨመቀው የት ነው የሚለን a solids b liquid c gas
سلازي بتنشو يمتشمكو solid نو معلتنو عراتنيا blank have no definite shape and volume سلازي توساني زتنا كرز يليلو يتنيونو A. gas B. liquid C. solid سلازي gas ناشو نزينا يتنا معلتنو